ሰላም ተመልካቾቻችን እንደምን አላችሁ? ድንቅ ልጆች የተሰኘው አዲሱ ፕሮግራማችን ሰዓቱን ጠብቆ ተጀምሯል። እንግዲህ ዛሬ ደግሞ ባለፈው ያያችሁትን ቪዲዮ አይተን ኮሜንቶቻችሁን ተመልክተን በጣም እንደወደዳችሁት ስለገባን አዳዲስ ህፃናትን ከተሰጧቸው ጋር ይዘንላችሁ ለመቅረብ ቃል በገባነው መሰረት ነው መተናል። ድንቅ ልጆች የተሰኘው ተወዳጅ ፕሮግራማችን ተጀምሯል። አዛሪያ ሰውን ግዛው ወደዚህ ግባ አባክና ና ሲጋረፍ ወር አረ ናዛሪያ ይታለጃት ይታል አዛሪያ እንደምን አለ ጨብጠኝ ደህና ነህ? ተመልካቾቻችን የዚህ የድንቅ ልጆች የተሰኘው በዶንኪ ቲቪ የሚተላለፍላችሁ ፕሮግራማችን ጀምሯል። የዚህ ፕሮግራም ጎልደን ስፖንሰር የሆነው ቶፕ ዋና አመሰግናለን። ያባትስም ሽዋንግዛው ነው አይደል? ኦኬ ሽዋንግዛው ስራው ምንድነው? ምን እንደሚሰራው? ስራ አንድ እንጀራ ስንት ብር ነው የሚሸጠው ሱቅ ላይ? ሁለት ብር። ኦኬ ጤፍስ 1 ኪሎ 1 ኩንታል ጤፍ ስንት ብር ይመስላል በአሁን ሰዓት? ሁለት ብር። ኦኬ እኔ ስንት አመቴ ይመስላል? 3 ነግቢልኝ። አንቺ ብቻ ነሽ አወቅሽው እድሜ? እስካሁን ሰው ዝም ብሎ 30 29 ምናምን ይላል። አንቺ ብቻ በቃ። ሀገር ማለት ምን ማለት ነው? እንግልፍ መጣ እንዴ ባባ? ሀገር ምንድን ነው? ሀገር ምንድን ነው? አንድ ጥያቄ 20 ደቂቃ አሸኝ። መንግስት መስሪያ ቤት ነገር ነው እንዴ? በጣም አሸኝ። ቀበሌ ነው መሰለኝ። በጣም ቀበሌ ትሰራለህ እንዴ? ቀበሌ ሰርታ? ቀበሌ ምንድን ነው? ክፍለ ከተማስ? ከተማ። ወረዳ ምንድን ነው? ወረዳ። መኪና። ዞን ምንድን ነው? ዞን። ዞን። ክልል ምንድን ነው? እስራት። ድንበር ምንድን ነው? ሌላ። ጥፋት ምንድን ነው? ጥፋት መመታት። መመታት መመታት። ኦኬ ስታጠፋ። ሽማግሌ ማለት ምንድን ነው? ሌባ። ማን ነው እንደዛ ያለ? ሌባ ነው ያለ? ማን ነው ሽማግሌ? ዜና ላይ ሰምቼ ነው። ዋው በጣም ይደንቅ ነው። እንግዲህ አያ ዜና ላይ እሱ እንግዲህ ሰምቻለሁ አለ። ምን ላድርግ ነው? እሱ ሰምቻለሁ ዜና ላይ አለ። ሽማግሌ ማለት ሌባ አይደለም። እሺ ሽማግሌ ማለት የተከበረ የሚወደድ ትልቅ ሰው ማለት ነው። እሺ ፖሊስ ምንድን ነው? ይደቃል። አሁን ለሱ የሚመስለው ፖሊስ ነው፣ ግን የሚሰርቀው ሌባ ነው። ሌባ የሚይዘው ደግሞ ፖሊስ ነው። እሺ እሺ። ጤፍ ከየት ነው የሚመጣው? ከሱቅ። ነፃነት ማለት ምን ማለት ነው? መጫወት። መጫወት። አንተ በኢትዮጵያ ውስጥ የመጀመሪያው ኢንተርቪው እየተደረገ እንቅልፉ የመጣ ሰው ነሽ። በጣም ነው ማለት ነው። እኔ ኢንተርቪው እያደረኩ እንቅልፍ ይመጣል? እሺ። በቀደም በቴሌቪዥን ጦርነት አይተሃል? ማና ማን ነው የሚዋጋው? ባባ ጦርነት በቀደም አይተሃል በቴሌቪዥን? አሁን የት ነው ያለ ነው? አሁን ያለ ነው የት ነው ባባ? አሁን ያለ ነው። በጣም እኔ አሁን እየተቃጠልኩ ውስጤ እያረረ ነው ባባ። አንተ ያልከኝ ምንድን ነው? መልስ መልስልሃለሁ። ኬክ ስጠኝ አልከኝ። ኬክ ስጠኝ እኔ መልስ መልሳለሁ አልከኝ። ከዛ በኋላ እሺ ብዬ እኔ ሰጠው እየበላ አሁን በቃ ባልሰማ ባላየ እኔ እዚህ ጋር መኖሬን ራሱ ከመጤፍ አልቆጠርከኝ። አይኑ ሁላ ዘጋ ነው በቃ። ኢቭን እያየኝ ሁሉ አይደለም። እኔ ገረፍ አድርገ አዎ፣ እንዴት ገረፍ አድርገ ይሄኝ። እሺ አይ ላይ እንትያ እና ኬኩን ተመቸ? ይጣፍጣል? በጣም ጥሩ። ቀደም የሆነ ጥያቄ ጠይቄ ነበር። አሁን ዝም ያልከኝን ማለት ነው መልስልኝ። እላሽ ምንም አይሰማኝም በቃ። ከኬክ ጋር ስትገናኙ እንደዚህ ናችሁ ህፃናት? በቃ እንዴት ጥርቅም ባራን ነጥብ ጥርቅም ዝግት ዝግት ነው ሰው ዝግት በቃ ምንም ላሽ። እስማ አረ የሆነ ነገር በል ባባ፣ የሆነ ነገር በል። አረ አስተያየት ስጠኝ። አረ የሆነ ነገር አዋራኝ። ካሜራ ተደቅኖ እዚህ ጋር ወጪ ወጥቶ እኮ ነው። አንተ እኮ ትመጣለህ ብለን እኮ እኛ ላይት አብርተናል፣ ካሜራ ሰክተናል፣ እዚህ ጋር ሳውንድ አለ። እንዴ አስብ እንጂ አንድ ጥያቄ መልስልኝ። አሁን ስነ ስርዓት ጥያቄ በህግ መል በህግ አምላክ ጦርነቱን ማና ማናቸው አሁን የተጋጠሙት ንገረኝ። ይኸውልህ ትነግረኝ እንደሆነ ንገረኝ ዛሬ። ይኸውልህ ሌላ ታሪክ ውስጥ እንዳንገባ እኔ የሆነ ነገር አድርጌ እጄን ለመንግስት እሰጣለሁ። ጦርነቱን ማና ማናቸው የተጋጠሙት ንገረኝ ሰውዬ። እኔ ሌላ ታሪክ ውስጥ እንዳንገባ ንገረኝ። ጦርነቱን ማና ማናቸው የተጋጠሙት? ጀግና ነህ፣ በጣም ጀግና ነህ። እሺ በጣም አንተ
አራዳ ነህ በቃ አንተ እኔን መጀመሪያ አታለልከኝ ማለት ነው ኬክ ስጠኝና መልስ መልስልሃለሁ አልከኝ ኬክን ሰጠው አሁን ሚውት ላይ ወንክ ነው መሰለኝ ቲቪ ያየው ሚውት ሆኖ ነው እኔ አሁን የመሰለኝ በጣም ነው ይገርም እሺ ይሁን ችግር የለም ሸዋንግዞ አሁን የት ነው ያለው አባቴ የት እንዳለ እንኳን አትነግረኝም አንተ ምንም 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 ቀደም እሺ የመለስክልኝ ድጋሚ ልጠይቅ እድሜ ስንት ነው ባባ ቀደም እድሜ ስንት ነው ነግረኝ ነበር እሱን እንኳን ንገረኝ እኔ እንዳንተ አጠገቤ ቁጭ ብሎ የረሳኝ ሰው የለም በህይወቴ ብዙ ሰው ረስቶኛል አጠገቤ ቁጭ ብሎ የረሳኝ የመጀመሪያው ሰው አንተ ነህ እውነት በጣም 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 ነው ማመሰግነው እዚህ ድረስ መጣ ሐሳብን ስላካፈልከን በጣም እናመሰግናለን ጨርሰው እሺ ከከ ወዳለው አከብራለሁ እደግበልኝ እደግልኝ እሺ አረ ይሄን እንኳን እሺ በለኝ አረ እደግልኝ እንኳን ስለ አሜን ወይ እሺ አትለኝም ብራዘር ኬክ እንደዚህ ሚዩት ያርግ ተመልካቾቻችን ያው እኔ እንደዛሬ ተዋርጄ ማላቅም እኔ ሰው እንዲቁጭ ብሎ ረስቶኝም አያቅም ከነ መፈጠሪ የረሳኝን ባባና መስግኑልኝ የመጨረሻ በጣም አመሰግናለሁ ባባ በሰላም ወደ ቤት ልኬ ድጋፍህ ባባ በሰላም ወደ ቤት ግባ እሺ ነው ገባለሁ ወደ አገሬ በቃ አንተ እዚ ኑር እሺ ኑር እዚ ስቱዲዮ ውስጥ ኑርበት እሺ ቻው ሰላሙንልኝ አመስግኑልኝ ባባ ሰላሙንልኝ የዛሬ እንግዳችን መክሊት ድሪባ ትባላለች። መክሊት ድሪባ አሁን 7 አመቷ ነው። 2006 ነሐሴ 30 ዓመተ ምህረት ነው የተወለደችው። መክሊት ድሪባ በጣም የሚገራርሙ ተሰጥኦዎች አሏት። በህፃናት ይደረጋል ተብሎ የማይታሰብ ወይም ህፃናት ላይ አለ ተብሎ የማይታሰብ ነገር ስለሆነ በጣም አስደናቂ ስለሆነ ይሄን ነገር ለምን የኢትዮጵያ ህዝብ አያየውም ብዬ ነው የጋበዝኳት። በጣም የሚደንቁ ችሎታዎች አሏት። እንደው ከቀላሉ ብንጀምር ጆሮዋን ታነቃንቃለች። መክሊት ጆሮ አይነቃነቃል? አብረን እናየዋለን። በጣም የሚደንቀው ችሎታዋ ደግሞ በፊልም ላይ እንደምናየው የስፔሻል ኢፌክት ሜካፕ የሚባል ነገር አለ። ለምሳሌ እዚህ ጋር በስለት መቆረጥ ከሆነ ፊልሙ ላይ እዚህ ጋር በስለት ሲቆረጥ ሰውየው የእውነት አይቆረጥም፣ የውሸት እንደዚህ ይልና ከዛ ሜካፕ ይሰራል። እንደተቆረጠ ቁስሉ ይሰራል ማለት ነውና መክሊት ድሪባ የሰባት ዓመቷ ህፃን የቁስል ስፔሻል ኢፌክት ሜካፕ ትሰራለች። አይገርምም? በጣም በጣም ይገርም። መክሊት ድሪባ እንኳን ደህና መጣሽ መክሊት። የኔ ቆንጆ እንኳን ደህና መጣሽ። ዋው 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 መክሊቲ ደህና ነሽ? ደህና። እስካሁን ብዙ ነገር ያወራሁት ስላንቺ ነው? እውነት ነው? ዋው የታለ የታለ የታለ። መክሊት እንኳን ደህና መጣሽ። እንሰክናለን። እኔ ቆንጆ አሁን ትምህርት ትማሪያለሽ? አይ ገና በኢንተርኔት ላይ ነው። በኢንተርኔት ነው የምትማሩት? ግን ስንተኛ ደርሰሽ ነበር ኪንደርጋርተን ነሽ? አይ ሁለተኛ። ሁለተኛ ገብተሻል? ዛሬ እንግዲህ አንዳንድ በጣም ከባባር ጥያቄዎች ነው ያዘጋጀሁልሽ። ህይወት ማለት ላንቺ ምንድን ነው? ህይወት ማለት ለኔ ነፍሴ ነው። ነፍስሽ ነው? ናይስ ናይስ። ማሚ የምታበሳጭሽ ምን ስታረግሽ? ስትቆጣኝ። በጣም ሲቆጡሽ ምን ይሰማሻል? ያስጠላኛል። ፍቅርስ ምንድን ነው? ፍቅር ፍቅር ማለት አንድ ሰው ከአንድ ሰው ጋር ሲዋደዱ ሲዋደዱ ነው። ብራቮ ብራቮ ብራቮ። እሺ ኢትዮጵያ ውስጥ ብዙ ጊዜ ታውቂያለሽ መብራት ይጠፋል፣ ውሃ ይጠፋል አይደል? ለምንድን ነው የሚጠፋው? ምጣድ ምናምን ከለቆሳችሁ ይጠፋል። አባይ ምን እንደሆነ ታውቂያለሽ? አባይ አባይ ማለት የኛ ነው። ፖለቲካ ምንድን ነው? ፌስቡክ ላይ ቪዲዮ የሚታይ ፌስቡክ ላይ ቪዲዮ የሚታይ ብራቮ። ጠቅላይ ሚኒስትርስ ምን ይመስልሻል ስራው? ህግ ማስከበር። ዋ ታለንት አላት ብለውኛል። ልታሳይኝ ትችያለሽ? እስኪ አሳይኝ። ዋው ሌላስ ምን ማነቃነቅ ትችያለሽ? እንደ ሚስተር ቢ አፍንጫ አፍንጫ ይነቃነቃል እንዴ? እንዴት ይነቃነቃል? እስኪ አሳይ። ማሽ እንግዲህ ተመልካቾቻችን ዛሬ መክሊት ድሪባ በጣም ሐሳቦቿን አካፍላናለች። በነፃነት ታለንቷን አሳይተናል። አሁን የቀረው ዋናው ታለንት ደግሞ የስፔሻል ኢፌክት ሜካፕ ነው።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ነው አክሲዮን ግዙና አብረን እንስራ ይለውታል። እዚህ ጋር ግን እኮ ማያቸው ነገሮች አሁን አረንጓዴ ያለ ሰማያዊ ያለ ጥቁር አለ ጥቁር ሰማያዊ ያለና ደግሞ ሌላ የሚያስፈልግሽ ነገር አለ? የለም በቃ እሺ። እኔ ታምር ነው ነብኝ አስማት ነው ነብኝ ተመልካቻችን አስማት ነው መታሳየን እንግዲህ መክሊት ድሪባ እንግዲህ በሶፍት ቁስል እንዴት እንደሚሰራ ለማየት ተዘጋጁ። በሶፍት አሁን እኔ እንጃ እኔ ሶፍት ማቀው ብዙ ጊዜ ለቅሶ ቤት ነው ለቅሶ ቤት ሊለቀስ ሲል ወይ ደግሞ ድሮ ውሳኔ ፊልም ሰው ሊያይ ሲል በር ላይ ሶፍት ገዝቶ ሲገባን ማቀው መጀመሪያ ስለም ወይድርካል እሺ ከሳንሽ ጥብጥሽ ሶፍቱ ላይ እጅ ላይ ይደረጋል። መሀል እጅ ላይ ነው የሚሆነው። እሱ ምንድን ነው? ሊፕስቲክ። ትንሽ ይቀባል። ቀይ እንዲመስል። አፈልገው ሰሚ እሷ የምትፈልገው ሊፕስቲክ እሷ ሳታይ እየሰረቅሽ ነው ምሳሌ ወይስ እንዴት አስፈቅደሽ? በቃ አሁን ሊፕስቲኩን ፈጃችሁታ ቤት ውስጥ አይደለ? አንድ ቀን እንደውም እማዬ ሊፕስቲክ ይዤልኝ ስትያት ደግሞ አንቺ ሊፕስቲክ ምን ያደርግልሻል አለች። እያያችሁ ነው አረጅም ደግሞ የታል እንዴ ተአምርኩ ቴንቴንቴን አሳይኛት በይ አላሳይሽም ላሳይሽ እሺ በቃ ስማ ምን ሆነ ነው አትይኝም እንዴ ምን ሆነ? በእናትሽ እንትን ቆረጠኝ ቢላ እጭ ደግሞ እኔ ሐኪም ቤት ሄዳለሁ እያልኩ በቃ ሁለት ቀኑ ሳልታከሙ ቁስል በቁስል ሆኖ አላሳይሽ? ኧረ እኔ አላሳይሽም በእናትሽ በጣም ነው ያመመኝ። ውይ ተቃጠልኩ ተንገበገብኩኝ። እፍ በይልኝ እስኪ እፍ በይልኝ። ውይ ያማል በእናትሽ። ወይኔ እንዴት ይሻለኛል። ለማየ እንዳትናገሪብኝ እሺ? አትንካ ያለችኝን ቢላ ነክቼ ነው የተቆረጥኩት። በቃ በዚህ እጄ እንዳልጨብጥሽ ቁስል ስላለው በዚህ እጄ ነው የምጨብጥሽ። እሺ ተመልካቾቻችን፣ መክሊት ድሪባ ለመክሊት እስኪ ስሜታችን አሳዩ። የለት ውሎ ፈክቼ ልዋል ብሎ ሰርቼ ልክበር ብሎ በደስታ ልኑር ብሎ ውጣ ውረድ ቀና ደፋ በአዲስ ስሜት በአዲስ ተስፋ ለማሸነፍ ስትለፋ ወደ ስኬት ስትገፋ አይዞን አይዞሽ በርቺ በአዲስ መንፈስ በአዲስ መላ ወደ አቅርሽለት ግብ ልደርሺ የድል ዋንጫሽ ልታነሺ የተስፋ ቤትሽ ልትቀልሺ ወደኋላ የለም ተስፋ መቁረጥ ታዲያ ተወኳሽን እንዳስረሺ አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ነው አክሲዮን ግዙና አብረን እንስራ ይለውታል። ከኬጂ እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50000 ብር ሲሆን ከጥቅምት 1 በኋላ በየ15 ቀኑ በ50000 ብር ያደገ ይሄዳል። አስታውሱ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑን ያረጋግጡ። የአክሲዮን ሽያጩ የሚቆየው እስከ ዳር 30 2013 ድረስ ብቻ ነው።
አድራሻ 4 ኪሎ ኤልሲ ህንጻ 3ኛ ፎቅ። ለበለጠ መረጃ በስልክ ቁጥሮች 0911771525 0911775760 ይደውሉ። ባህር ዳር ጨልፊት ህንጻ ላይ ያገኙናል። ስኪል ማርት የትምህርት ልማት አክሲዮን ማህበር።